በአላህ ውሳኔ ማመን እምነት የሚጸናባቸውና የሚቆምባቸው መሰረቶች አሉት ያለ እነዚህ መሠረቶችም እምነት ትክክል አይሆንም ከእነዚህም የእምነት መሰረቶች መካከል በአላህ ውሳኔ ማመን ይገኝበታል እሱም በዓለማት ለሚከሰተው ክስተት ሁሉ በእውቀቱና በጥበቡ መሠረት የሚያስተላልፈው ውሳኔና ብያኔ ነው በአላህ ውሳኔ ማመን ደረጃዎች አሉት ከዚህም መካከል አንደኛ ዘላለማዊ እውቀቱ ሁሉን እንዳዳረሰ ማመን ይገኝበታል እሱ የሆነን እየሆነ ያለን እና ለወደፊት የሚሆንን ሁሉ በጥቅልም በዝርዝርም ያውቃል አላህ እንዲህ ይላል አላህ በሁሉ ነገር ላይ አዋቂ ነው እውቀቱ ከዓለማወቅ ወደ ማወቅ የሚታደስ አይደለም ለእውቀቱም መርሳት በፍጹም አይከተለውም ሁለተኛ በአላህ ውሳኔ ከማመን ውስጥ አላህ የወሰናቸውን ውሳኔዎች በጽሑፍ እንዳሰፈራቸው ማመን ይገኝበታል بوقعة مسارات لفتران يوصّن عشوان وصاني وجهلو لوحة المحفوظ ويمتبق أستلداء بتصنّيو وسط اندا سفّروا النّام نالّن يتكسّتو يميكّسّتو اندهم اسك يوم القيامة درس يميفّتّروا هلّو الله زندي تسعفنو الله اندهي هلال نقارنه هلّو ماري قلاج بوهنما تسعفوست اتّقاللنو بحديث اندمتّاو الله مجمّره يفتّروا بأرنسيهن تسعفن مالو እስከ ዘላለም የሚከሰተውንም ጻፈ ሶስተኛ በአላህ ውሳኔ ከማመን ውስጥ በፍቃዱና በፍላጎቱ ማመን ይገኝበታል በዚህ ዓለም የሚከሰተው ክስተት ሁሉ በእርሱ ፍቃድና ፍላጎት እንደሆነ እናምናለን እርሱ የሻው ይሆናል እርሱ ያልሻው አይሆንም በሥልጣኑና ጥበቡ ሙሉነት ምክንያት ከሚሠራው አይጠየቅም ፍጥሮቹ ግን ይጠየቃሉ አራተኛ በአላህ ውሳኔ ከማመን ውስጥ አላህ ያወቀውን የጻፈውንና የሻተውን ነገር እንደሚያስገኘው ወይም እንደሚፈጥረው ማመን ይገኝበታል አላህ የሁሉ ነገር ፈጣሪ እንደሆነ እናምናለን ከእርሱ ውጭ ፈጣሪም ሆነ ጌታ የለም ከአላህ ውጭ ያለው ሁሉ ፍጡር ነው እርሱ ደግሞ የሁሉንም ሰሬዎችና ስራቸውን ተንቀሳቃሾች እና እንቅስቃሴያቸውን ፈጣሪ ነው አላህ እንዲህ ይላል አላህ የነገሩ ሁሉ ፈጣሪ ነው እርሱም በነገሩ ሁሉ ላይ አስተናባሪ ነው በአላህ ቀደር ወይም ውሳኔ ያመነ በእርሱ ይመካል ወደ እርሱም ይጠጋል ሁሉም መልካም ነገሮች ከእርሱ ዘንድ ናቸውና በአላህ ውሳኔ ያመነ ሸሪአዊ ሰበቦችን ያደርሳል ሃይማኖታዊ ግዴታዎችንም ይወጣል ምክንያቱም ሰበብን እንድናደርስ መታዘዛችንም ከአላህ ውሳኔ ነውና ስለዚህ ሰበብን ከማድረስ መዘናጋት የአእምሮ ጉድለት ሲሆን በሰበብ ላይ መንጠልጠልና መመካት ደግሞ የተውሂድ ጉድለት ነው በአላህ ውሳኔ ያመነ ነፍሱ ትረጋጋለች በመከራና በሐዘን ጊዜም ጽኑ ይሆናል ምክንያቱም የፈጣሪ ውሳኔ መሆኗን ያውቃልና የላቀውና ከፍ ያለው አላህ እንዲህ ይላል በምድርም በነፍሶቻችሁም መከራ ማንንም አትነካም ሳን ፈጥራት በፊት በመጽሐፍ የተመዘገበች ብትሆን እንጂ ይህ በአላህ ላይ ገር ነው ይህ ማሳወቃችን ባመለጣችሁ ጸጋ ላይ እንዳታዝኑ አላህም በሰጣችሁ ነገር በትዕቢት እንዳትደሰቱ ነው አላህም ኩራተኛን ጉረኛን ሁሉ አይወድም